ባለፉት ጥቂት ሳምንታት በሀገራችን ላይ በተከሰተው የዘይት እጥረት በተለይም ችግሩ ጎልቶ በታየበት በአዲስ አበባ ከተማ ተዘዋውረን ባደረግነው ቅኝት የዘይት እጥረት መኖሩንና በተገኘው ላይም ከፍተኛ የዋጋ ጭማሪ መከሰቱን መዘገባችን የሚታወስ ሲሆን በኩቦን አማካኝነት ለነዋሪዎች ከሚያቀርበው የድጎማ ዘይት ባሻገር ያለ ኩቦን ፈሳሽ ዘይትም በተመጣጣኝ ዋጋ ለነዋሪዎች ሲያቀርቡ የነበሩ በመዲናዋ የሚገኙ 11ም ዩኒዮኖችና ከ147 በላይ ሸማች ህብረት ስራ ማህበራት ሱቆች ላይም የፈሳሽ ዘይት ተቋርጦ መቆየቱ ተነግሯል። ፈሳሽ ዘይት አልወሰድኩም፣ ወስጄ ማላቀው ያ የረጋው ነው የወሰድኩት። ከሸማች በ650 ገዝቻለሁኝ ከወር በፊት ማለት ነው። ከወር በኋላ ግን ተወደደ ከተባለ ጀምሮ ዘይት የሚባል የለም። ከ3-4 ወራት በፊት ሸማች ማህበሩ በራሱ ጊዜ ከተለያዩ ነጋዴዎችና አቅራቢዎች ምርት እየገዛ ባሉት መሸጫ ሱቆች በማሰራጨት ማለት ነው ህብረተሰቡ ተጠቃሚ እንዲሆን እያደረገ የነበረበት እድል ነበረ። ነገር ግን ከሶስት ወራት በኋላ ምንም አይነት ምርት የፈሳሽ ዘይት ምርት ማቅረብ መቻል አልቻልንም። ለረጅም ጊዜ የፈሳሽ ዘይት ተቋርጦ ነበር፣ መግዛትም አልቻልንም፣ አገልግሎትም ማግኘት አልቻልንም ነበረ። በውድም ዋጋ ለመግዛትም አልቻልንም ነበር። ለዚህ ደግሞ የዓለም አቀፍ ገበያው የዋጋ መናርን እንደ ምቹ አጋጣሚ በመጠቀም የዘይት ምርቶችን በመከዘንና በማከማቸት ስራ ላይ የተሰማሩ ጥቂት አስመጪዎችና አከፋፋዮች ለችግሩ ጎልቶ መከሰት ምክንያት መሆናቸው የተነገረ ሲሆን በአዲስ አበባ ከተማ ባለፉት ጥቂት ሳምንታት ብቻ በተደረገው ከ2800 በላይ የመጋዘንና ከ39000 በላይ መቸርቸሪያ ሱቆች ላይ በተደረገ ፍተሻ ከ745000 ሊትር ዘይት በላይ መያዙ ማሳያ መሆኑን የአዲስ አበባ ከተማ ንግድ ቢሮ አስታውቋል። ግብረ ኃይል በማደራጀት ግብረ ኃይሉ ከከተማ እስከ ወረዳ ድረስ ያለውን አጠቃላይ ከሚመለከታቸው የጸጥታ አካላት ምርመራ የተጧጡበት የግብረ ኃይል የማደራጀትና ይህንን ስራ እንዲመሩት የማድረግ ነው። በላይ አመራሮችም ጭምር የሚመራ በዚህ ሂደት እንግዲህ የምናደርገው ቁጥጥር ሁለት አይነት ብለን እንዳነሳሁት ቅድም የመጋዘኑ ፍተሻ ስናደርግ ያገኘናቸው ምርቶች አሉ። ከ745000 ሊትር በላይ የሚሆን ዘይት በመጋዘኖችና በተለያዩ አነስተኛ ቁጥር የሚሆናቸው በሱቆቹ ተገኝተዋል። ይሄ የቆይታ ጊዜውን የክምችት የቆይታ ጊዜውን ያጠናቅቆ ያለ አለ። በርከት የሚለው ደግሞ ገበያው ተርቦ እያለ ከተማ ውስጥ በየሱቆቹ ዘይት የለም የሚል ነገር እየመጣ እያለ መጋዘናቸው ውስጥ 3 ቀንም 4 ቀንም የቆየ ሊሆን ይችላል ተከማችቶ ያገኘናቸው አሉ። ለመሆኑ ባለፉት ጥቂት ሳምንታት ውስጥ የተከሰተውን የዘይት ከገበያ ላይ ጠፋና ዋጋ ናረን ቅሬታዎች ተከትሎ ብሎም ሌሎች መሰል ምርቶች ላይ መሰል ጩኸቶች በተበራከቱበት በጥቂት ቀናት ብሎም ሰዓታት ውስጥ በተለያዩ ሚዲያዎች ላይ ተደጋግመው የሚወጡ የተያዙ ዜናዎች መነሻቸው ምን ይሆን? ይህ በአግባቡ ለገበያው ቢቀርብ የተወሰኑ ነዋሪዎችን የዘይት ፍላጎት ችግር ሊፈታ የሚችል ዘይት ላይስ የቁጥጥር ስራው በዚህ ልክ ከችግሩ ቀድሞ ለምን ሊሰራ አልቻለም? ለቢሮ ያነሳነው ጥያቄ ነው። ይሄ ስለመጣ አይደለም ፍተሻ ያለው ፍተሻ ሁሌም አለ። መጋዘኖቻችን በየጊዜው እነዚህ አሁን ቁጥሩ እንደ ከተማ ሲጠመር ትልቅ ስለሚመስል እንጂ በየክፍለ ከተማ ሲሆን ትንንሽ ናል ቁጥራቸው። በየጊዜው መጋዘኖች ይፈተሻሉ። እነዚህ መጋዘኖች ከቅርብ ጊዜ ተፈትሸዋል። ምሳሌ አንዳንድ መጋዘኖች ቀደም ብለን ስንፈትሽ አላገኘንባቸው፣ ድጋሚ ግብረ ኃይሉን አስገብተን ስንፈትሽ ደግሞ ያገኘናቸዋል። ላፊ መጠቀም ፍላጎት ባመጣው እንቅስቃሴ ውስጥ ለማከማቸት እንቅስቃሴ ሲያደርጉ እርምጃ ወስደናል ማለት ነው እንጂ ቁጥጥሩ ሳይኖር ቀርቶ ለፖለቲካ ፍጆታ በሚሆን መንገድ የመጣ አይደለም። ሆን ተብሎ ዘይትን አላግባብ ዋጋ በመጨመር ዓለም ላይ ጦርነት ስላለ የሆነ ነገር ስለሆነ በሚል አይነት ሰበብ ፈጥሮ ከገበያው ለማጥፋት የሚደረግ እንቅስቃሴ ነው እርምት የወሰድ ነው ማለት ነው። ፈሳሽ ተያዘ ይባላል፣ ሰሜን ማዘጋጃም ይባላል። ብዙ ቦታ ሰማለሁ ተያዘ እንጂ ከዛ በኋላ ምንም ምሰሚ ስራ የለም። ግን ከተያዘ በኋላ ልክ እዛው ሱቁ ላይ እንደተያዘ ለህብረተሰቡ በብራችን ቢሰጥ ሰውም የመጠቆም እንትን ይኖረዋል። ተደራሽነቱ ቅድም እንዳነሳው በሸማቾች በኩል ነው የሚሰራጫሉ። ሱቆች ላይ አይሄድም ይሄ በሽታው። ምክንያቱም በሸማች ህብረት ስራ ማህበር መሸጫ ሱቆች ላይ ነው እየተሰራጨ የነበረው። እምደት ላሁን በየቀኑ የሚገኙትን ነው ወደ ገበያው ለማውጣት ተሞክሮ። አሁን ስንደምረው ያለፈው 15 20 ቀን ድምር ነው አሁን እያነሳን ያለ ነው እንጂ በአንድ ጊዜ ተለማቶ የተሰራጨ አይደለም። እንደተገኘበት ቀን ቀጥታ ወደ ገበያው ማውጣት ስለነበረ 1000ም ሲገኝ ይወጣል ገበያው ላይ፣ 2000ም ሲገኝ ይወጣል። በዛ መንገድ የተሰራ ድምር ውጤቱ ነው ይሄ። ከአንድ ሳምንት በፊት
የወረዳ 8 አስተዳደር ጽፈት ቤት እና እንዲሁም በየድርሻቸው ተጣጡ የግብር ኃይሎች 5860 ሊትር ዘይት፣ ፈሳሽ ዘይት፣ ኦመር ዘይት እና እንደሚታየው ዘራ ዘይት ማለት ነው ተወርሶ ተደብቆ የከነበሩ ነጋዴዎች ወርሰው እኛ ገቢ እንድናረጋው ተደረጉ። በየ9ኛው ሱቁ ያው ተደልድሎ ማለት ነው ማህበረሰቡ እንዲጠቀምበት ተደርጓል። ከሁለት ሳምንት በፊት 105 የሚባል ቀበሌ ሱቅ 300 ምናምን ጀሪካን ካርቶን አንጥተን ለህብረተሰቡ አካፍለናል በሸማች ኮፖን። እኔም ከተያዙት ውስጥ 3 ሊትር 402 ብር ሸጠውልናል። ኦማር የሚለው ፈሳሽ ዘይት ነው እሱን ነው የሰጡን። በትንሹ እስከ 1000 ሊትር የሚሆን ክፍለ ከተማ አለ እስከ 341000 ድረስ የተገኘበታል። ጉልልን መሰረት አድርገን ነው ይሄ በዛው በክፍለ ከተማ ባሉ ሸማች ማህበራት ነው እንዲሰራጭ የተደረገው። በማህበረሰቡ ባለበት ተይዞ ባለበት አካባቢ ይወሰድ ነው። አሁን ፋስልክ ስንወስድ እስከ 94000 ሊትር በላይ የሚሆን ይሰራጭ አለ። አዲስ ከተማ ከ209000 አካባቢ የሚሆን እንደዚህ ያሉ አሉ። ትልልቅ ቁጥሮች እነዚህ እንወስዳለን። አቃቂ ላይ እስከ 30000 ድረስ ተሰራጩ አሉ ተይዘው ለማህበረሰቡ እንዲሰራጭ የተደረጉ ማለት ነው። በሸማች ህብረት ስራ ማህበራት ዩኒየን መጋዘኖች ላይ ተዘዋውረን ባደረግነው ቅኝትም ፈሳሽ ዘይቶችን መመልከት የቻለን ሲሆን ከጣቢያችን ጋር ቆይታ ያደረጉ የዩኒየኖቹ ባለሙያዎችም ዘይቶቹ በሸማች ህብረት ስራ ማህበራት ሱቆች አማካኝነት ለነዋሪዎች እንዲደርሱ በህገወጥ መንገድ ከተከማቹ መጋዘኖች ተወርሰው የገቡ መሆናቸውንና በጥቂት ቀናት ውስጥም ዋጋ ተቆርጦላቸው ለህብረተሰቡ እንደሚሰራጩ ነግረውናል። ወደ 400 ካርቶን የሚሆን ትላንትና ሙልጌታ መናፈሻ በሚባል ይዘን እሱን አምጥተናል። ዋጋ ግን አልወጣለትም። እሱን እየጠበቅን ነው። ልክ እሱ ዋጋ እንደወጣ ቀጥታ ለህብረተሰቡ ነው፣ ለወረዳው ነዋሪ፣ ለአዲሱ ገበያ ሸማች ወረዳ 8 ነዋሪ በህጋዊ በሆነ ኮፖን አላቸው፣ የቤት ቁጥር አላቸው፣ ፈርመው ስልክ ቁጥር፣ እሱን ፎርማት የሚያሟሉት አሟልተን እሱን በዛ መሰረት ነው ዲስትሪቢዩት የምናደርገው። እንደምታዩት እዚህ ጋር ትላንትና የገባ ምርት ነው። የጉለሌ ክፍለ ከተማ ህብረት ስራ ጽህፈት ቤትና ንግድ ጽህፈት ቤት በጋራ ሆነው የተወረሰ ዘይት እንዳለ ኢንፎርም አድርገውን ዊንጌት አካባቢ ነው ያመጣ ነው። 400 ካርቶን ነው። በሊትር 8000 ሊትር ነው ማለት ነው። ቀጣይ እኔ ያክል ዋጋ ግዥ ተፈጽሞበታል። ገበያውን ከማረጋጋት አኳያና ማህበረሰቡን ከመጥቀም አኳያ ይህን ያክል ዋጋ መሸጥ መቻል አለበት ብሎ በካቢኔ ሲወሰን ወይም በአመራሮቹ ሲወሰን እኛ የመሸጫ ዋጋ ነው የሚነገረን። በመሸጫ ዋጋ መሰረት በተመነው መሰረት ማለት ነው ሽያጭ ነው የምናካሄደው እኛ። በህገወጥ መንገድ ሲንቀሳቀሱ የህገወጥ ክምችት ብለን የምናገኛቸው ማንኛውም ምርቶች የሴክስ ገበያ መግባት ያለባቸው ወደ ሴክስ ገበያ እናስረክባለን። ለምሳሌ ቡና፣ ሰሊጥ የመሳሰሉት በሚኖር ሰዓት ከዛ ውጭ ያሉ ጉዳዮች ነዳጅ ከሆነ ማደያ ጋር ነው የሚገለበጠው። ሸማቾች ህብረት ስራ ማህበራት ዘይት፣ ስኳር፣ ዱቄት፣ ሌሎች የእህል አይነቶች የሚገኙ ሰዓት በሸማቾች ህብረት ስራ በኩል ተሽጠው ገንዘቡ ወደ አካውንት እንዲገባ ነው የሚደረገው ማለት ነው። በዚህ የክትትል ሂደትም ዘይቶቹን አከማችተው በተገኙ ነጋዴዎች ላይ የሚወሰደው የተጠያቂነት እርምጃም ከሶስት ወራት በላይ ከዝነው ባከማቹና ለቀናት ወደ ገበያ ሳያወጡ በቆዩ በሚል ተከፋፍሎ የሚታይ መሆኑን ያነሳው ቢሮ ወንጀሉን የማጥራት ሂደትም በህግ አካላት የተያዘና ውሳኔ ሲያገኝም ለህዝብ ይፋ የሚደረግ መሆኑን ገልጿል። ማረጋገጫችን ወደ ሀገር ውስጥ የገባበት ጊዜ ቆይታ ነው። ይሄ በጉምሩክ በኩል ሲያልፍ ዲክለራሲ ይሆናሉ። ያ መቼ ገባ መጋዘን ውስጥ መጭ ከወደ ሀገር ውስጥ መጭ ገባ መጋዘን መተራቀፈ ምሳት ነው የሚሉትን ነገሮች ዶክመንቶች በማየት ነው ቀኑ የሚቆጠረው። በዛ መንገድ ከሶስት ወር በላይ ከዝኖ ማቆየት በየትኛውም አይነት የምርት ሁኔታ ውስጥ መኖር የለበትም ነው በህግም የተቀመጠው። እሱ ነው እሱ አይነት ሲገኝ ራሱን የቻለ የህግ አግባብ አለው። በዛ ህግ አግባቡ መሰረት እርምጃ ይወሰዳል። አንድም ቀን ሁለትም ቀን የምንለው እንግዲህ ይሄ ገበያው ላይ የሚገዛ ባልጠፋበት ገዢ ያለ ምርት ማስቀመጥ ትክክል አይደለም። ቅድም ባልነው አግባብ ሁለቱም ጥፋቶች ናቸው። ነገር ግን እርምጃ አወሳሰዳቸው የተለያየ ነው የሚሆነው ማለት ነው። እያንዳንዱ ዝርዝር የተያዙት ምርመራ እየተደረገባቸው አሉ። እነሱ እንደጨረስን ይፋ እናደርጋለን። የትኞቹ ድርጅት የትኛው ምን ያህል መጠን ያለው በዚህ አግባብ ተገኝቷል፣ ምን ሆኗል የሚለው ነገር ቀጣይ ሪፖርቱን ጠናክረን ከሚመለከታቸው የጸጥታ በፖሊስ በኩል ምርመራ እየተደረገባቸው ያሉ አሉ። እነሱ መረጃዎች ጠርተን እንደጨረስን ሚዲያውንም ጭምር ጋብዘን አጠቃላይ ያለውን ግኝት በተመለከተ ለህብረተሰቡ የምናሳውቅ ነው የሚሆነው ማለት ነው።